ሰላም የጂኦስፓሻል ቲዩብ ቤተሰቦች እንደምን አላችሁ? ዛሬ 12ኛ ክፍል ተፈተናችሁ ወደ ዩኒቨርሲቲ ጆይን እንደምታደርጉ ወይም በማታውና በርቀት ትምህርታችሁን አፕግሬድ ለምታደርጉ የመጀመሪያ ተማሪዎች የሚሆን ቪዲዮ ነው በተከታታይ ይዤ የመጣሁት። ይሄ ኮርስ ኮመን ኮርስ ነው፣ ፍሬሽማን ጂኦግራፊ። የኮርሱ ስም ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚል ርዕስ አለው። እንግዲህ ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ እንድታደርጉ ጠይቃለሁ። ቪዲዮ ከተመቻችሁ ላይክ፣ ኮሜንት እና ሼር እንድታደርጉ ጠይቃለሁ። እንግዲህ ይህ የፍሬሽማን ጂኦግራፊ በስድስት ምዕራፎች የተከፈለ ሲሆን የመጀመሪያው ምዕራፍ ኢንትሮዳክሽን ነው። ኢንትሮዳክሽን ላይ የምናየው ዋት ኢዝ ጂኦግራፊ፣ ስኮፕ ኦፍ ጂኦግራፊ፣ ቴምስ ኦፍ ጂኦግራፊ እንዲሁም ብራንችስ ኦፍ ጂኦግራፊ የሚሉትን እናያለን። the second chapter is geology. We see the definition of geology, the history of the earth, the geological time scale, the forces that apply on the surface internally and externally የሚለውን የምናይ ይሆናል። ሶስተኛው ቶፖግራፊ ኦፍ ኢትዮጵያ የሚለው ነው። የኢትዮጵያ መልክዓ ምድራዊ አቀማመጥ ምን ይመስላል፣ የኢትዮጵያ መልክዓ ምድራዊ አቀማመጥ እንዲሆኑ ያስቻሉ አስቻይ ምክንያቶች ምን ናቸው የሚለውን በዚህ ቻፕተር የምናይ ይሆናል። ምዕራፍ 4 ድሬኔጅ ሲስተም ተፋሰስ የሚል ነው። ተፋሰስና ከተፋሰስ ጋር የተያዙ ቶፖግራፊክ ስትራክቸሮች ያለውን ኢምፕሊኬሽን እና ኢምፓክት እናያለን። የተለያዩ የተፋሰስ አይነቶች አሉ፣ እሱንም በዚህ ምዕራፍ የምናይ ይሆናል። አምስተኛው ክላይሜት ኦፍ ኢትዮጵያ ነው። የኢትዮጵያ አየር ንብረት ሁኔታ ምን ይመስላል? ትራዲሽናሊ እንደሚታወቀው በአግሮ ኢኮሎጂካል ዞን ደጋ፣ ወይና ደጋ፣ ቆላ፣ በረሃ፣ ውርጭ የሚባሉ ክላሲፊኬሽኖች አሉ። ከዚህ ጋር የተያዘው የአየር ንብረት ሁኔታ ምን ይመስላል የሚለውንም የምናይ ይሆናል ማለት ነው። በመጨረሻ ሶይል ኤንድ ቬጂቴሽን ሪሶርስ ኦፍ ኢትዮጵያ የሚል ምዕራፍ አለ። በዚህ ምዕራፍ በኢትዮጵያ ውስጥ ያሉ የአፈር አይነቶች፣ የአፈር ባህሪያት፣ የአፈር ስርጭት የምናይ እና የምንመለከት ይሆናል። ከዛ በተጨማሪ ቬጂቴሽን ዲስትሪቢዩሽንም ኢትዮጵያ ውስጥ በደጋ፣ በቆላ፣ በወይና ደጋ ያለውን ስርጭት እናያለን። እንግዲህ ዛሬ የመጀመሪያውን ክፍል ሌክቸር 1 ኢንትሮዳክሽን የሚለውን እናያለን። የመጀመሪያው ቻፕተር ዴፊኒሽን ኦፍ ጂኦግራፊ ነው። ቢፎር ዊ አር ትራይንግ ቱ ዲፋይን ዘ ተርም ጂኦግራፊ, I think we are familiar with the definition of geography because we are learned about geography from grade 9 to 12 for social science students and from grade 9 to 10 for natural science students as well. So from lower grade we define geography as the term geography is comes from two Greek words, from geo and graphy. Geo means earth and graphy means description. The combination of two words is earth description. That means it studies about the earth, human beings, the natural environment and the interaction between them. እንግዲህ ከ9ኛ ክፍል እስከ 12ኛ ክፍል ባለው የትምህርት ጊዜ ጂኦግራፊን በቀላሉ ዲፋይን ስናደርግ ጂኦግራፊ የሚለው ቃል ከሁለት የግሪክ ቃላቶች እንደመጣ፣ እነዚህ ሁለት የግሪክ ቃላቶች ጂኦ እና ግራፊ የሚሉ እንደሆኑ፣ ጂኦ ማለት መሬት፣ ግራፊ ማለት ዲስክሪፕሽን ወይም አገላለጥ እንደሆነ፣ ጂኦግራፊም በመሬት ላይ ስላሉ የሰው ልጆች ተፈጥሮ አካላት እንዲሁም በሰው ልጆችና በተፈጥሮ አካላት መካከል ስላለው መስተጋብር የሚያጠና ሳይንስ እንደሆነ አይተናል። Therefore, different geographers and scientists try to define geography in different ways, but the central concept is very similar.
እንግዲህ የተለያዩ ሳይንቲስቶች ወይም የተለያዩ የጂኦግራፊ ባለሙያዎች ጂኦግራፊን በተለያየ መንገድ ትርጓሜ ቢሰጡትም የሁሉም ጂኦግራፈሮች ትርጉም ማዕከላዊ ሐሳቡ ወይም ጽንሰ ሐሳቡ ተመሳሳይ ነው። ለምሳሌ ሪቻርድ ሃርትሰን የሚባል ሰው እንደሚከተለው ጂኦግራፊን ዲፋይን አድርጓል። Geography is an all-encompassing discipline that seeks an understanding of the earth and its human and natural complexities. ይህ ሰው ምንድነው የሚለው? ጂኦግራፊ ሁሉን አቀፍ የሆነ የትምህርት ዘርፍ ሲሆን በተለይ በመሬት ላይ ስላሉ ህይወት ስላላቸው ነገሮች፣ በመሬት ላይ ስላሉ የሰው ልጆች እንዲሁም በተፈጥሮ መካከል ስላለው መስተጋብር የሚያጠና የትምህርት ዘርፍ ጂኦግራፊ እንደሆነ ይገልጻል። All geographers and geography try to ask the following question and try to give the answer for the following question. ሁሉም የጂኦግራፊ ባለሙያዎችና ጂኦግራፊ የሚከተሉትን ጥያቄዎች ይጠይቃሉ። ለጠየቁትም ጥያቄ ለሚከተሉት መልስ ይሰጣሉ። These questions are: what is? On their surface there is natural and human-made features. Therefore geography try to ask what is. በመሬት ላይ እንደምናውቀው ሰው ሰራሽም ሆኑ ተፈጥሯዊ የሆኑ አካላቶች ይኖራሉ። ስለዚህ እነዚህ አካላቶች ምንድናቸው ብሎ ጂኦግራፊ ይጠይቃል። what is volcanism? what is landslide? what is flooding? what is population? የሚሉ ጥያቄዎችን ይጠይቃል። the other is where question is related with the position of a place on the surface of the earth, and any phenomena or any object on the surface can be expressed in terms of absolute location or relative location. We will deal about location in the next session. ሁለተኛው የጂኦግራፊ ጥያቄ የት የሚል ጥያቄ ነው። ቮልካኒዝም የተከሰተው የት ነው? ሂውማን ፖፑሌሽን ያለው የት ነው? አኒማል ፖፑሌሽን የት አካባቢ ነው ያለው የሚለውን ከሎኬሽን ጋር የተያዘ ጥያቄ ይጠይቃል። ለዚህም መልስ ይሰጣል። The third question is why? እዛ ለምን ሆነ? Why a certain object is found in tropical zone, in temperate zone or in freeze zone. ስለዚህ why የሚለውን ጥያቄ ይጠይቃል። moreover what is made of የሚለውን ጥያቄ አብሮ ይጠይቃል ጂኦግራፊ። ከዚህ በተጨማሪ ደግሞ ለነዚህ ጥያቄዎች መልስ ይሰጣል። Generally speaking, even if different geographers try to give different definition for geography, the central concept is similar. And when we summarize the definition of geography, we can define as follows. ምንም እንኳ ጂኦግራፈሮች በተለያየ መንገድ ጂኦግራፊን ዲፋይን ቢያደርጉም ማዕከላዊ ጽንሰ ሐሳቡ ተመሳሳይ ስለሆነ የጂኦግራፊን ዴፊኒሽን ጠቅለል ስናደርገው እንደሚከተለው ዲፋይን ማድረግ እንችላለን። Geography is a scientific study of the earth that describes and analyzes spatial and temporal variation of physical, biological, human phenomena and their interrelationship and dynamism over the surface of the earth. Geography ስለ መሬት የሚያጠና ሳይንስ ሆኖ በመሬት ላይ ስላሉ ፊዚካዊ፣ ስነ ህይወታዊ የሰው ልጆች እንዲሁም በእነዚህ በሶስቱ መካከል ስላለው መስተጋብር ኢንተርሪሌሽንሺፕ በመሬት ላይ ስላለው ለውጥ ዳይናሚዝም የሚያጠና ሳይንስ ነው። Here the basic concept and the core concept is spatial and temporal. Spatial ማለት ከሎኬሽን ጋር የተያዘ ነው። where የሚለውን ጥያቄ የሚያሳይ ነው። temporal የሚለው ደግሞ when የሚለውን የጊዜ ሁኔታ የሚያጠይቅ ነው። ስለዚህ ይሄ ጠቅለል ያለ የጂኦግራፊ ዴፊኒሽን ነው። እንደምታዩት እዚህ ጋር ሬንፎል ነው። ሬንፎልን ስናይ የሚያሳየን ፊዚካል ፌኖሜና ወይም ፊዚካል ሁነትን ነው። ይሄኛው ባዮሎጂካል ነው። this is a grazing land with cattle. Here is human being, therefore
both human being and cattle have interaction with the natural environment, and if there is interaction, there is dynamism or change over the environment. So geography focuses on dynamism, interrelationship, and spatial location and temporal variation. The second point is the scope of geography. As far as the scope of geography is concerned, the scope of geography is very wide. It starts from the surface of the earth to atmosphere. Therefore, the scope of geography is generally speaking very wide. ስኮፕ ማለት የጥናት ወሰን ነው። የጂኦግራፊ የጥናት ዓላማ የሚነሳው ከላይኛው የመሬት ክፍል ክራስት ከምንለው ጀምሮ እስከ አትሞስፌር ሲሆን የላይኛው የመሬት ክፍል እንዴት ተሰራ፣ ኮምፖዚሽኑ ምንድነው፣ መሬት ላይ ስላሉ አካላት፣ በመካከላቸው ስላለው መስተጋብር፣ ከፍ ሲል ደግሞ አትሞስፌር አለ። የአትሞስፌር ስሪት ምን ይመስላል፣ ሌየር ኦፍ አትሞስፌር የሚባሉ አሉ፣ ስትራቶስፌር፣ ሜሶስፌር፣ ቴርሞስፌር የሚባሉ የነሱ ደግሞ ስሪታቸው ምንድነው፣ ሄይታቸው ከስንት እስከ ስንት ኪሎ ሜትር ነው የሚለውን ጭምር እስከ ባህሪው የሚያጠና ሳይንስ ነው። ስለዚህ ጂኦግራፊ ስኮፑ ወይም ዓላማው የጥናት ዓላማው በጣም ሰፊ ነው። ከመሬት ጀምሮ እስከ ህዋ ይደርሳል ማለት ነው። So it is a holistic and interdisciplinary subject, and the main focus and scope of geography is Biosphere. ጂኦ ማለት መሬት ነው፣ ስፌር ማለት አካባቢ ነው። በመሬት አካባቢ ያሉ ሁሉንም ነገሮች የሚያጠና ሳይንስ ስለሆነ ስኮፑ ጂኦስፌር ብለን እንጠራዋለን። the geosphere itself is subdivided into 5 subspheres. ይሄ ጂኦስፌር እንደገና በአምስት ሰብስፌር ይከፈላል፣ አንድ በአንድ ነው። የመጀመሪያው አትሞስፌር ነው። ጂኦግራፊ አንዱ ስኮፑ አትሞስፌር ማጥናት ነው። አትሞስፌር እንደተነጋገርነው የአትሞስፌር ስሪት፣ የአትሞስፌር ስትራክቸር ከስንት እስከ ስንት ነው፣ ለምሳሌ ትሮፖስፌር፣ ስትራቶስፌር፣ ሜሶስፌር ከስንት እስከ ስንት ኪሎ ሜትር ድረስ ያለው ነው የሚለውን ያሳያል። ከዛ በተጨማሪ ኮምፖዚሽኑ ትሮፖስፌር ላይ ምን ያክል ኦክሲጅን አለ፣ ስትራቶስፌር ወደ ላይ ሲሄድ የሙቀት መጠን ምን ይሆናል፣ የኦክሲጅን መጠን ምን ይሆናል የሚለውን ግራቪቲ ጋር በተያያዘ ያለውን ነገር በሙሉ ያጠናል ማለት ነው። ስለዚህ ስለ አትሞስፌር የሚያጠና የጂኦግራፊ ክፍል ክላይማቶሎጂ ተብሎ ይጠራል። ሁለተኛው ሰብስፌር ሊቶስፌር ነው። ሊቶስፌር is one of the subsphere of geosphere, and it is the scope of geography. Lithosphere mainly focus on the distribution of rocks like sedimentary rock, igneous rock, and metamorphic rock, the composition of rocks, the distribution of soil type, the characteristics of soil. ሊቶስፌር የሚባለው አንዱ የጂኦስፌር ክፍል ሲሆን የሚያጠናው በመሬት ላይ ስላሉ አለቶች፣ እነዚህ አለቶች ቅልጥ አለት ሊሆን ይችላል፣ ደለል አለት ሊሆን ይችላል፣ ልውጥ አለት ሊሆን ይችላል። እንዲሁም ስለ አፈር አይነቶች ስርጭት እና ባህሪ ያጠናል ማለት ነው። ስለ ሊቶስፌር የሚያጠኑ ሁለት የጂኦግራፊ ክፍሎች አሉ። ስለ አለት የሚያጠናው ጂኦሞርፎሎጂ፣ ስለ አፈር የሚያጠና ሶይል ጂኦግራፊ የሚባሉ የጂኦግራፊ ክፍሎች አሉ። ከዚህ ጋር በተያያዘ ብራንችስ ኦፍ ጂኦግራፊ የሚለውንም ያየን እንሄዳለን ማለት ነው። እነዚህ የፊዚካል ጂኦግራፊ ክፍሎች ናቸው። ክላይማቶሎጂም፣ ጂኦሞርፎሎጂም፣ ዳት ኦፍ ሶይል ጂኦግራፊ እነዚህ የፊዚካል ጂኦግራፊ ክፍሎች ናቸው። ሶስተኛው ሰብስፌር ሃይድሮስፌር ይባላል። As the name indicates, hydro means water, sphere means environment. Hydrosphere considers the spatial distribution and characteristics of water body, and the water body may be rivers, lakes, and oceans, and related aspects of tides and waves.
ሃይድሮስፌር እንደሚታወቀው ሃይድሮ ማለት ውሃ ማለት ነው። ስፌር ኢንቫይሮንመንት ነው። ሃይድሮስፌር የሚያጠናው በመሬት ላይ ስላሉ ውሃማ አካላት፣ ውቅያኖሶች፣ ሐይቆች፣ ወንዞች ሊሆን ይችላል። ከዚህ ጋር ተያይዞ የባህር ሞገድ እና የባህር ማዕበልንም ጭምር ያጠናል። ስለዚህ የሚያጠና የጂኦግራፊ ክፍል ደግሞ ኦሽን ጂኦግራፊ ተብሎ ይጠራል። The fourth components of geosphere is biosphere. Bio means life, sphere is environment. Biosphere is focused on life. በመሬት ላይ ስላሉ ህይወት ስላላቸው ነገሮች የሚያጠና የጂኦግራፊ ክፍል አለ። ባዮስፌርን የሚያጠና የጂኦግራፊ ክፍል ባዮ ጂኦግራፊ ተብሎ ይጠራል ማለት ነው። የመጨረሻው አንትሮፖስፌር ነው። Anthroposphere is focusing on the cultural landscape of human beings and human-made features like language, culture, belief, custom, religion, and the like. ስለ ሰው ልጆች አጠቃላይ እንቅስቃሴ የሚያጠና የጂኦግራፊ ክፍል ነው። በተለይ ስለ ሰው ልጆች ኢኮኖሚያዊ እንቅስቃሴ፣ ባህል፣ ወግ፣ ሃይማኖት ከዚህ ጋር የተያዙ ሰው ሰራሽ ስለሆኑ ነገሮች የሚያጠና የጂኦስፌር ክፍል አንትሮፖስፌር ነው። ስለ አንትሮፖስፌር የሚያጠና የጂኦግራፊ ክፍል ደግሞ ምን ብለን እንጠራለን? ካልቸራል ጂኦግራፊ እና ፖፑሌሽን ጂኦግራፊ ተብሎ ይጠራል። ፖፑሌሽን ጂኦግራፊ የሚያጠናው ስለ ሰው ልጆች ውልደት፣ ሞት፣ ፍልሰት ያጠናል። እንዲሁም ሌላም ፖለቲካል ሲስተም ከጨመርንበት ደግሞ ፖለቲካል ጂኦግራፊም ያጠናል። ሌላኛው ካልቸራል ጂኦግራፊ የሚያጠናው ስለ ካልቸር፣ ስለ ሰው ልጆች ባህል፣ ወግ፣ ሃይማኖት የሚያጠና የጂኦግራፊ ክፍል ነው ማለት ነው። In addition to this, geography have spatial linkage and importance in various disciplines. ጂኦግራፊ ከተለያዩ የትምህርት ዘርፎች ጋር ልዩ የሆነ ቁርኝትና ልዩ የሆነ ጠቀሜታ አለው። ምሳሌ For instance, geography have spatial relationship with military science. ከሚሊተሪ ሳይንስ ጋር ጂኦግራፊ ቁርኝት አለው። For instance, for armed service. ጂኦግራፊን በቅጡ ወይም በውሉ መረዳት ለወታደራዊ እንቅስቃሴ ለወታደራዊ ስልጠና ጠላትን ለማጥቃት ምሽጎችን የት መስራት እንዳለብን የጠላትን እንቅስቃሴ በቀላሉ ለመረዳት ጂኦግራፊን በቅጡ መረዳት ያስፈልጋል ማለት ነው። ሌላኛው ጂኦግራፊ have spatial linkage with environmental management. ኢንቫይሮንመንታል ማኔጅመንት ስንል አካባቢን በቅጡ መረጃን መሰረት በማድረግ ማኔጅ ለማድረግ የተራቆቱ ቦታዎችን እንዲያገግሙ ለማድረግ for instance for environmental management ስንል soil and water conservation ለመስራት ለምሳሌ የአፈርና ውሃ ጥበቃ ስራዎች ለመስራት afforestation ለመስራት reforestation ለመስራት ፓርኮችን ማኔጅ ለማድረግ ለነዚህ ይጠቅማል። ሌላኛው ጥቅም ከዋተር ሪሶርስ ማኔጅመንት ጋር በተያያዘ ፎር ዋተር ሪሶርስ ማኔጅመንት ጂኦግራፊን አንደርስታንድ ማድረግ በጣም ጠቃሚ ነው። ምክንያቱም ስለ ዋተር የሚያጠና ጂኦግራፊ ክፍል አለ፣ እሱም ሃይድሮስፌር ብለናል። ስለዚህ ይሄን ማወቅ ማለት ዋተር ሪሶርስን በአግባቡ ማኔጅ ማድረግ ይቻላል። The other is disaster management. Disaster can be divided into human-induced disaster and natural disaster like volcanic activity, landslide, earthquake, flooding, fire. እነዚህን ተፈጥሯዊም የሆኑ ሰው ሰራሽ አደጋዎችን ቀድሞ ፕሪዲክት ለማድረግ ለመተንበይ ከደረሱም ደግሞ ተጽዕኖቸውን ለመቀነስ ጂኦግራፊን በቅጡ መረዳት በጣም አስፈላጊ ነው። Meteorology and geography have spatial linkage. The part of geography that mainly focus or study about the climatic situation of an area is called climatology, and meteorology is one of the discipline that mainly focus for weather and climate.
Therefore, geography and meteorology have spatial linkage, and geography have its own importance to understand the climatic situation of an area. ሌላኛው ፕላኒንግ ለፕላኒንግ ፐርፐስ ፕላን ለማድረግ የት አካባቢ ነው ቤት መሰራት ያለበት፣ የት አካባቢ ነው ጤና ጣቢያ መሰራት አለበት የሚለውንም ማህበራዊና ኢኮኖሚያዊ ሂደቶችን ለማስኬድ ጂኦግራፊን በቅጡ መረዳት በጣም ጠቃሚ ነው ማለት ነው። In addition to this, it can also important in day-to-day life of like tourism, commuting, housing, and has related activities. ከዚህ በተጨማሪ በሰው ልጆች የቀን ተቀን ህይወትና እንቅስቃሴ ውስጥ ጂኦግራፊ በጣም ጠቃሚ ነው። ለምሳሌ ቱሪዝም ሳይቶችን ማፕ ለማድረግ ላሊበላ የት ነው፣ ሶፎመር የት ነው፣ አክሱም የት ነው፣ ጀጎል ግንብ የት ነው የሚለውን ለቱሪዝም ማፕ በማድረግ ማፑን ሁሉም ሰው ይዞ ሊጠቀምበት ይችላል። እሱን ለመጠቀም ደግሞ ጂኦግራፊን በቅጡ መረዳት ያስፈልጋል። ሌላኛው ኮሚዩቲንግ ማለት ትራንስፖርት ነው። ከአንድ ቦታ ወደ ሌላ ቦታ ስንሄድ ሾርት ሩቱ የት አካባቢ ነው፣ በየትኛው አካባቢ ብንሄድ ኮስት ኢፌክቲቭ በሆነ መንገድ የፈለግንበት ቦታ እንደርሳለን የሚለውን ለመረዳት ይጠቅማል። ቤቶችን ለመስራት፣ ጤና ጣቢያዎችን ለመስራት እነዚህን ለማድረግ ጂኦግራፊን መረዳት በጣም አስፈላጊና ጠቃሚ ነው። ሌላኛው approaches to study geography የሚለው ጂኦግራፊን ለማጥናት ሁለት መንገዶችን መጠቀም እንችላለን። የመጀመሪያው ሲስተማቲክ ወይም ቶፒካል አፕሮች ነው። ሁለተኛው ሪጂናል አፕሮች ነው። ይሄ 12ኛ ክፍል ጂኦግራፊ ያለ ነው። ሲስተማቲክ ወይም ቶፒካል ማለት ቶፒክን መሰረት በማድረግ ጂኦግራፊክ ፌኖሜናን የማጥናት ሂደት ሲስተማቲክ አፕሮች ይባላል። ሁለተኛው ሪጂናል አፕሮች ማለት ሪጅንን ኮንሲደር በማድረግ ወይም ክልልን መሰረት በማድረግ ስናጠና ነው። ክልል የተለያዩ የክልል አይነቶች አሉ። ለምሳሌ አድሚኒስትሬቲቭ ባውንደሪ ሊኖረን ይችላል። ለአስተዳደር ተብሎ የተከፈለ ኢትዮጵያ ውስጥ ብንመጣ አሁን ወደ 11 የሚደርሱ ክልሎች አሉ። ሌላኛው ደግሞ ጂኦግራፊካሊ ጂኦግራፈሮች ዓለምን ለማጥናት ሶስት አበይት ክልሎች አሉ። በትሮፒክ ኦፍ ካንሰር እና ካፕሪኮርን መካከል ያለው ትሮፒካል ዞን ይባላል። ከ23.2 ዲግሪ እስከ 66.2 ዲግሪ ያለው ደግሞ ቴምፕሬት ዞን ይባላል። ከ66.2 እስከ 90 ዲግሪ ያለው ደግሞ ፍሪጅ ዞን ይባላል ማለት ነው። ስለዚህ ክልሎችን በተለያየ ክራይቴሪያ ልንፈጥር እንችላለን። ሲስተማቲክ አፕሮች ወይም ቶፒካል አፕሮች የሚለው አንድ ስናይ systematic approach applies a specific geographic element or phenomenon over a defined geographical unit. For example, if we study climate of geography of climate ብንል ስለ ክላይሜት የሚያጠና ጂኦግራፊ ነው። ስለዚህ ስፔሲፊክ ጂኦግራፊካል ኤሌመንትን ወሰድን። ጂኦግራፊ ኦፍ አግሪካልቸር ብንል ስለ አግሪካልቸር ነው የሚያጠናው። ጂኦግራፊ ኦፍ ፖፑሌሽን ብንል ስለ ፖፑሌሽን የሚያጠና ስፔሲፊክ የሆነ ኤሌመንትን ብቻ በመውሰድ የምናጠና ከሆነ ጂኦግራፊን ይሄ ሲስተማቲክ ወይም ቶፒካል አፕሮች ይባላል። ሁለተኛው ሪጂናል አፕሮች ነው። ቅድም እንደተነጋገርነው ሪጂናል አፕሮች ፎከስስ ኦን ሪጅን። በበላይነት ሪጂናል አፕሮች ፎከስ የሚያደርገው ክልሉን ነው። ዲፋይን ጂኦግራፊክ ዩኒት ይኖረዋል። አሁን ክላይሜት ጂኦግራፊ ኦፍ ክላይሜት ሲባል ዴፊኒት የሆነ ወይም የተወሰነ የጂኦግራፊ ክልል የለውም። ይሄኛው ግን የራሱ የሆነ ክልል አለው። within a region the study examines a variety of geographic feature. በአንድ ክልል ውስጥ አንድ ወይም ሁለት ወይም ሶስት ፋክተሮችን ማጥናት ይቻላል። Region could be based on a single factor like relief. For instance, the topographic feature of Ethiopia ብል ይሄ ሪጅኑ ኢትዮጵያ ነው።
ፋክተሩ ደግሞ ቶፖግራፊ ነው ማለት ነው። ሬንፎል፣ ቬጂቴሽን፣ ፐር ካፒታል ኢንካም እነዚህን ፋክተሮች ይዘን በጂኦግራፊክ ኤሪያ ደሊኔት አድርገን ወይም ወሰነን የምናጠና ከሆነ ይሄ ሪጂናል አፕሮች ተብሎ ይጠራል ማለት ነው። They could also be a multi-factor region formed by association of two or more factors. በአንድ ክልል ውስጥ የምናጠናቸው ጥናቶች መልቲ ፋክተር ሊሆን ይችላል። ፋክተሮቹ ሁለትና ከሁለት በላይ ሊሆን ይችላል። ለምሳሌ በኢትዮጵያ ውስጥ ያለውን ቶፖግራፊ ከሬንፎል ጋር አዛምዶ ማጥናት ይቻላል። ሬንፎል እና ቶፖግራፊ ፋክተሮቹ ናቸው። ኢትዮጵያ ደግሞ ሪጅን ነች ማለት ነው። Administrative unit like state, district, ቀበሌ also be treated as a region. እንግዲህ ስቴት ሀገር ዞን በእኛ ኬስ ዞን ወረዳ ቀበሌ እንደ ሪጂን ወይም እንደ ማጥኛ ክልል በመወሰን በዛ ጥናታችንን ማካሄድ እንችላለን ማለት ነው። ይህን ለማጠቃለል ሲምፕሊ ሲስተማቲክ የሚባለው አንድን ኤሌመንት በጂኦግራፊክ ኤሪያ ሳንወስን የምናጠና ከሆነ ጀነራል ባህሪውን የምናጠና ከሆነ ሲስተማቲክ ነው። ሪጂናል የሚባለው ግን በአንድ ክልል ውስጥ የሆነ ፋክተር ሬንፎል ሊሆን ይችላል፣ ቶፖግራፊ ሊሆን ይችላል፣ ቬጂቴሽን ሊሆን ይችላል፣ ፖለቲካል ሲስተም ሊሆን ይችላል፣ ፐር ካፒታል ኢንካም ሊሆን ይችላል። ይሄን በክልል ወሰነን የምናጠና ከሆነ ይሄ ሪጂናል አፕሮች ይባላል እንደማለት ነው። The next is themes of geography. Geography have at least 5 themes. The first one is location, the second one is place, the third one is indicates interaction between environment and human beings, the fourth one is movement or mobility, the final one is region. እንግዲህ ጂኦግራፊ ትኩረት የሚያደርግባቸው የጥናት አቅጣጫዎች ወይም መስኮች ልንለው እንችላለን። 5 ናቸው። አንደኛው ሎኬሽን ነው፣ ሁለተኛው ቦታ፣ ሶስተኛ በሰው ልጆችና በአካባቢ ያለውን መስተጋብር፣ አራተኛው እንቅስቃሴ፣ አምስተኛው ክልል ናቸው። አንድ በአንድ እናያለን። As you know, location is a position of a given object on the surface, and the position of a given object can be expressed into 2 ways. The first is in absolute way, the second is in relative term. Absolute location is a location of a place which is indicated by using latitudes and longitudes with a measurement of decimal degree or degree, minute, second. The other is relative location. Relative location is a position of a place that is indicated by using compass point in a relative with landmass and water bodies. እንግዲህ ሎኬሽን ማለት የአንድ ነገር መገኛ መሬት ላይ የሚገኝበት መገኛ እንደማለት ሲሆን የአንድን ኦብጀክት መሬት ላይ የሚገኝበትን መገኛ በሁለት መንገድ መግለጽ እንችላለን። አንደኛው ኮምፓስ ጂፒኤስ በመጠቀም ላቲቲዩድ እና ሎንጊቲዩዱን ተጠቅመን በዚህን ያህል ዲግሪ፣ በዚህን ያህል ደቂቃ፣ በዚህን ያህል ሰከንድ ሰሜን ወይም ደቡብ ይገኛል ብለን የምንናገር ከሆነ ይሄ ላቲቲዩድ እና ሎንጊቲዩድን ተጠቅመን የምንገልጽ ከሆነ አብሶሉት ወይም ፍጹማዊ መገኛ ይባላል። ሁለተኛው ሪሌቲቭ ሎኬሽን የሚባለው አንድን ኦብጀክት ከጎረቤቶቹ ጋር በማነጻጸር በሰሜን፣ በደቡብ፣ በምስራቅና በምዕራብ የሚሉትን ኮምፓስ ፖይንት በመጠቀም አነጻጽረን የሚያዋስኑትን ከጠቀስን ይሄ ሪሌቲቭ ሎኬሽን ተብሎ ይጠራል። እዚህ ጋር አብሶሉት ኤንድ ሪሌቲቭ ሎኬሽን የሚለው ሎኬሽን ታይፕ ናቸው። አብሶሉት ሎኬሽን አንሰር ዘ ኩዌስችን ዌር ኢት ኢዝ የሚለውን ይመልሳል፣ የት ነው የሚገኘው የሚለውን። አብሶሉት ሎኬሽን ለመግለጽ ላቲቲዩድ እና ሎንጂቲዩድ እንጠቀማለን። ይሄንም የምንገልጸው በዲግሪ፣ በሚኒት እና በሰከንድ ነው። ሪሌቲቭ ሎኬሽን እንደነገርኳችሁ በማነጻጸር ቦታዎችን በሰሜን፣ በደቡብ እና በምዕራብ ይሄ ያዋስናል ብለን የምንገልጽ ከሆነ ይሄ ሪሌቲቭ ሎኬሽን ነው። ሁለተኛው የጂኦግራፊ ቴም ፕሌስ ወይም ቦታ ነው። ይሄን ዲፋይን ስናደርግ ጂኦግራፈርስ try to describe a place by using 2 major factors or characteristics. The first one is physical and the second is human factor. ጂኦግራፈሮች ቦታን
ለመግለጽ ሁለት አበይት ባህሪያትን ይጠቀማሉ። አንደኛው ተፈጥሯዊ ባህሪን ነው፣ ሁለተኛው ሰው ሰራሽ ባህሪን ነው። ተፈጥሯዊ ባህሪ እና ሰው ሰራሽ ባህሪን የሚጠቀሙት ለምንድነው? አንድን ቦታ ከሌላው ቦታ የሚለየው ምንድነው የሚለውን ለማሳየት ነው። This term of a place address the question what is like there? ያ ቦታ ምን ይመስላል? ከየትኛው ቦታ ጋር ይመሳሰላል? ከሌላው ቦታ ጋር ያለው ልዩነት ምንድነው የሚለውን ለመግለጽ እነዚህን ሁለት ባህሪያት ይጠቀማሉ። Place is associated with the following three concepts. ቦታ ከሚከተሉት ሶስት ነጥቦች ጋር አሶሲዬሽን ወይም ቁርኝት አለው። የመጀመሪያው ቶፖኒም ነው። እያንዳንዱ ቦታ የራሱ የሆነ ስም አለው። the name of a place። ምሳሌ ብንወስድ አዲስ አበባ፣ ባህር ዳር፣ ጅማ፣ ጂጂጋ ብንል እነዚህ ስሞች አሏቸው። እነዚህ የጠራኋቸው ከተማዎች ደግሞ ሳይት አላቸው። ሳይት ማለት description of feature of the place። description of the feature of a place ስለ ቦታዎቹ መገለጫ ይሆን። ጅማ ስንል ወደ አእምሮአችን የሚመጣ ቡና ሊሆን ይችላል። አዲስ አበባ ስንል የፖለቲካል ሴንተር መሆኑን እንወስዳለን። ላሊበላ ብንል ወደ አእምሮአችን የሚመጣው ቱሪዝም ሊሆን ይችላል። ስለዚህ ሳይት አለ። the other is situation ሁነት ማለት environmental condition of a place ስለዛ አካባቢ ያለው environmental condition. If we say Dalol depression is the name, it is related to toponym. The situation is Dalol depression is found in Afar regional states, and the site is the location of a place which is Dalol depression is found in Afar regional state, and the situation is Dalol depression is very hot and it have active volcano and it have different kinds of resource like potash and the like. Such kind of expression is associated with a place. እንግዲህ ፊዚካል ካራክተሪስቲክስ እና ሂውማን ካራክተሪስቲክስ የሚሉትን ስናይ physical characteristics of a place make up of its natural environment and are derived from geological, hydrological, atmospheric and biological process. physical characteristics ተጠቅመን ቦታዎችን ስንገልጽ የምንጠቀመው እዛ አካባቢ ያለው ጂኦሎጂካል ኢቨንት ሊሆን ይችላል፣ ገጸ ምድሩ ቶፖግራፊው ሊሆን ይችላል፣ እዛ አካባቢ ያለው የውሃማ አካል ሊሆን ይችላል፣ የአየር ንብረት ሁኔታው ሞቃት ነው፣ ደጋ ነው፣ ወይና ደጋ ነው፣ ባዮሎጂካል ፕሮሰስ። እነዚህን በመጠቀም ተፈጥሯዊ የሆኑ ነገሮችን ብቻ ተጠቅመን ያን ቦታ የምንገልጽ ከሆነ ፊዚካል ካራክተሪስቲክስ ነው። አንድ ምሳሌ እዚህ ላይ ለማንሳት ሶፎመር ኬቭ የሚለውን ብናነሳ ተፈጥሯዊ ነው። ሶፎመር ኬቭ በሶፎመር ዋሻ ውስጥ የሚያልፍ ዌብ ሪቨር አለ፣ እዛ አካባቢ ኬሚካል ዌዘሪንግ አለ እንል ከሆነ ይሄ ፊዚካል ካራክተሪስቲክስ ነው። ሂውማን ካራክተሪስቲክስ የሚለውን ስናይ ሂውማን ካራክተሪስቲክስ ኦፍ ኤ ፕሌስ ካም ፍሮም ሂውማን አይዲያ ኤንድ አክሽን። ከሂውማን አይዲያ ከሰው ልጆች ሐሳብና ተግባር የመነጨ ነው። በአንድ አካባቢ ስላለው ላንድ ዩዝ እንሰት አምራች፣ ቡና አምራች፣ ጤፍ አምራች የምንል ከሆነ ይሄ ከመሬት አጠቃቀምና ከፕሮዳክሽን ጋር የተያዘ ነው። density of population የdensity of population የተጠጋጋ የህዝብ አሰፋፈር ያለ የተበታተነ የህዝብ አሰፋፈር ያለበት ኢኮኖሚክ አክቲቪቲያቸው ሊሆን ይችላል። ኖማድ የሆኑ ዘላኖች ወይም አርብቶ አደሮች በእርሻ የሚተዳደሩ ልንል እንችላለን። ሪሊጅን የእስልምና እምነት ተከታይ የክርስትና እምነት ተከታይ በብዛት ያለበት ልንል እንችላለን። አርኪቴክቸር ማለት ስነ ህንጻ ላሊበላ፣ አክሱም፣ ጎንደር ስንል ከዚህ ጋር የተያዘ የቦታዎች ባህሪ ከአርኪቴክቸር ጋር ተያይዞ ወደ አእምሮአችን የሚመጡ ቦታዎች ይኖራሉ። ፖለቲካል ሲስተም እነዚህ ሂውማን ካራክተሪስቲክስ ይባላሉ። These terms can be used to help to answer the first two questions of geography. Where it is location ነው፣ why it is there የሚለውን የጂኦግራፊ ጥያቄ መመለስ ይችላል።
ሶስተኛው የጂኦግራፊ ቴም ሂዩማን ኢንቫይሮንመንት ኢንተራክሽን ነው። በሰው ልጆችና በአካባቢ ስላለው ግንኙነት የሚያጠና ቴም አለው። Human have always been a ceaseless interaction with their natural environment. በመሬት ላይ ካሉ ፍጥረታት ውስጥ እንደ ሰው ልጅ የማያቋርጥና ቀጣይነት ያለው መስተጋብር የሚያደርግ ህይወት ያለው አካል የለም። No other species that have lived on our planet have a profound effect on the environment as human. አሁን እንደተጠቀስኩት ነው ከሰው ልጆች በተሻለ በተፈጥሮ ላይ ፖዚቲቭሊ ወይም ኔጌቲቭሊ ኢንቫይሮንመንትን ኤክስፕሎይት የሚያደርግ ፍጡር የለም። Human shape the landscape through their interaction with the land. This has both positive and negative effect on the environment. የሰው ልጆች አካባቢን በአዎንታዊና በአሉታዊ መንገድ አፌክት ሊያደርጉ ይችላሉ። በሰው ልጆችና በአካባቢ መካከል ያለው ትስስርና ቁርኝት ሶስት አይነት ነው። አንደኛው ዲፔንደንሲ ነው። ዲፔንደንሲ ማለት የሰው ልጅ በአካባቢ ጥገኛ ሲሆን ዲፔንደንሲ እንላለን። So dependency refers to the way in which human dependent on nature for living. የሰው ልጅ ለመኖር በተፈጥሮ ጥገኛ ሲሆን ዲፔንደንት ነው እንላለን ማለት ነው። ለዚህ ምሳሌ በቆላው የሀገራችን ክፍል የሚኖሩ አርብቶ አደሮች ዝናብ ካልዘነበ የኢኮኖሚ መሰረት የሆነው ከብቶቻቸው ሉዝ ያደርጋሉ። ስለዚህ ከኢንቫይሮንመንት ጋር ሃይሊ ዲፔንደንት ናቸው ማለት ነው። The second is adaptation. የሰው ልጆችን ከሌላው ፍጡር የሚለየን ወይም የሚለየው አዳፕት ማድረግ ይችላሉ። አንድ ሰው ከደጋ ተነስቶ ወደ ቆላ ሄዶ ያኗኗር ሁኔታውን ያኗኗር ዘይቤውን የአየር ንብረት ሁኔታውን ሊቋቋም ወይም አዳፕት ራሱን ሞዲፋይ በማድረግ አዳፕት ሊያደርግ ይችላል። So adaptation relates to how human modify themselves, their lifestyle and their behavior to live in a new environment with new challenges. ምን ማለት ነው? የሰው ልጆች ወደ አዲስ የመኖሪያ አካባቢ ሲሄዱ ራሳቸውን ሞዲፋይ በማድረግ በማሻሻል የሚገጥማቸውን ቻሌንጅ እና ኢንቫይሮንመንት ተቋቁመው ሲኖሩ ይሄ አዳፕሽን ብለን እንጠራዋለን። የመጨረሻው ሞዲፊኬሽን ነው። ሞዲፊኬሽን ማለት መለወጥ ነው። allowed human to conquer the world for their comfortable life. የሰው ልጆች በጣም አስቸጋሪ የሆነን ኢንቫይሮንመንት ቴክኖሎጂን በመጠቀም ኮንከር በማድረግ ወይም በመቀየር ለህይወታቸው ምቹ ሲያደርጉት ሞዲፊኬሽን ተብሎ ይጠራል። እነዚህ ሶስት ነገሮች በሰው ልጆችና በአካባቢ ያለው ኢንተራክሽንን የሚያሳዩ ናቸው። አንድ በአንድ ለማየት እየጠቀስነው ነው። ሂዩማን ዲፔንደንት ኦን ኢንቫይሮንመንት ማለት የሰው ልጆች ለመኖር በተለይ መሰረታዊ ፍላጎታቸውን ቤዚክ ኒድ ምግብ፣ መጠለያና ልብስ ለማግኘት ከተፈጥሮ ጋር ዲፔንደንት ሲሆኑ ይሄ ሂዩማን ዲፔንደንት ኦን ኢንቫይሮንመንት እንለዋለን። ሂዩማንስ ሞዲፋይ ዘ ኢንቫይሮንመንት ማለት እንደተነጋገር ነው ሞዲፋይ ሲያደርጉት ለምሳሌ በተለያየ ቦታ ትልልቅ ሃይድሮኤሌክትሪክ ዳም ወይም ግድቦችን ሲሰሩ መሬትን ሲያርሱ መሬትን ወይም ወንዞችን በመጥለፍ በመስኖ ሲጠቀሙ የተለያዩ ማዕድናትን በመቆፈር ለጥቅም ሲያውሉ ቤቶችን ሲሰሩ ትምህርት ቤቶችን፣ ጤና ጣቢያዎችን፣ የገበያ ማዕከሎችን ኮንስትራክት ሲያደርጉ ይሄ ሂዩማን ሞዲፋይ ኢንቫይሮንመንት እንላለን። ምክንያቱም እነዚህን በሰሩ ቁጥር የተፈጥሮ አካባቢውን ሞዲፋይ ያደርጉት ይሄዳሉ ማለት ነው። ሶስተኛው አዳፕት የሚለውን ስናይ human have settled in virtually every corner of the world by successful adaptation to various natural settings. እንግዲህ አዳፕት አድርገው የዓለም የሰው ልጅ በየትኛውም በዓለም ኮርነር ላይ ያለውን ኢንቫይሮንመንት አዳፕት አድርጎ ከምድር ወገብ ከፍተኛ ሙቀትና ወበቅ ካለበት እስከ ከፍተኛ ቅዝቃዜ እስካለበት ፖላር ኤሪያ የሰው ልጅ ይኖራል። ይሄ የሚያሳየው ደግሞ የሰው ልጅ ኢንቫይሮንመንትን አዳፕት አድርጎ የመኖር
አቅምን የሚያሳይ ነው። The way the people choose to adapt their settings reflect the economic and political circumstances and technological abilities. የሰው ልጆች environmenትን አዳፕት አድርገው የሚኖሩበት መንገድ ያላቸውን ኢኮኖሚ፣ ፖለቲካ እንዲሁም የቴክኖሎጂ አድቫንስመንት መሰረት ያደረገ ይሆናል ማለት ነው። ሌላኛው ሙቭመንት ነው። ከሙቭመንት ጋር በተያያዘ the term movement addresses the questions of how and why are places connected with another. ሙቭመንት ሲነሳ ትራንስፖርት ይነሳል። በቦታዎች መካከል ግንኙነት ወይም ትስስር ይኖራል። ስለዚህ movement have its own contribution. Relationship between people in different places are shaped by the constant movement of people, idea, material, physical systems such as wind. እንግዲህ ከሙቭመንት ጋር ተያይዞ ከአንድ ቦታ ወደ ሌላ ቦታ ሙቭ የሚያደርገው ፊዚካል ሙቭመንት ለምሳሌ wind, it can blow from different direction. There are local wind, there is also global wind. The winds can blow from one place to another, and the atmospheric circulation is dependent on the movement of wind. የሰው ልጆች ከአንድ ቦታ ወደ ሌላ ቦታ ይንቀሳቀሳሉ። ሀሳባቸው ከአንድ ቦታ ወደ ሌላ ቦታ ከሰው ልጆች እንቅስቃሴ ጋር ተያይዞ የተለያዩ ማቴሪያሎች ከአንድ ቦታ ወደ ሌላ ቦታ ይንቀሳቀሳሉ ማለት ነው። The physical movement of the people allow the following three aspects. የሰው ልጆች አካላዊ እንቅስቃሴ የሚከተሉት ነገሮች እንዲፈጠሩ ያደርጋል። አንደኛው the human race to inhabit all the continents and islands of the world. የሰው ልጆች በተንቀሳቀሱበት ሲንቀሳቀሱ በሁሉም የዓለም ዳርቻ እንዲሁም በሁሉም ደሴቶች የሰው ልጅ እንዲኖር ምክንያት ሆኗል። ሁለተኛ the transportation of goods from one place on the earth to another. ከአንድ አካባቢ የተመረተው እቃ አንድ ቦታ ወደ ሌላ ቦታ እንዲንቀሳቀስ ምክንያት ሆኗል። ሶስተኛው the flow of ideas that allow unification of human civilization and promote its growth and prosperity. የሰው ልጆች ሲንቀሳቀሱ ያላቸውን ሀሳብ እውቀት ይዘው ከአንድ ቦታ ወደ ሌላ ቦታ መሄዳቸው በዓለም ስልጣኔ ላይ የራሱን አስተዋጽኦ አድርጓል። እድገትና ብልጽግና እንዲመጣ ምክንያት ሆኗል እንደማለት ነው። የመጨረሻው regions ነው። region is basically units of geographic study. ቅድም እንደተነጋገርነው የተለያየ region አለ። ለአድሚኒስትሬቲቭ ፐርፐዝ የተፈጠሩ ሪጅኖች አሉ። ከዛ በተጨማሪ ደግሞ ጂኦግራፈሮች ሁነቶችን ለማጥናት የከፈሏቸው የክልል አይነቶች አሉ። It is defined as an area that have unifying characteristics. ክልል ስንል አንድን ክልል ለመከለል አንድ የሚያደርጋቸው ባህሪ ሊኖር ይገባል። ሆሞጂኒየስ መሆን አለባቸው። በካልቸር ሊሆን ይችላል፣ በቶፖግራፊ ሊሆን ይችላል፣ በክላይሜት ሊሆን ይችላል። ነገር ግን እነዛ አካባቢዎች በአንድ ክልል ውስጥ የሚቀመጡትን ተመሳሳይ የሆነ ፊቸር ሊኖራቸው ይገባል። The study of region helps to answer the questions of how and why one area similar to another and how do the area differ. እንግዲህ ሪጅንን ስናጠና አንድን ቦታ ከሌላው ቦታ የሚለየው ምንድነው? አንድን ቦታ ከሌላው ቦታ የሚያመሳስለው ነገር ምንድነው የሚለውን ለመለየት ያገለግላል። Regions can be formal, functional or vernacular regions. ሶስት አይነት ሪጅኖች በቀላሉ አሉን። አንደኛው ፎርማል ሪጅን ነው፣ ሁለተኛው ፋንክሽናል ሪጅን ነው፣ ሌላኛው ቨርናኩላር ነው። ፎርማል ሪጅን የሚባለው ፎርማል የሆነ ጂኦግራፊክ ባውንደሪ ያለው ሲሆን ለምሳሌ አድሚኒስትሬቲቭ ባውንደሪ ሊሆን ይችላል። ይሄ ፎርማል እንለዋለን። ለአገዛዝ፣ ለአስተዳደር፣ ለስርዓተ መንግስት የሚያገለግል ሊሆን ይችላል ማለት ነው። ፋንክሽናል ሪጅን የሚባለው ደግሞ ከኢኮኖሚክ አክቲቪቲ ጋር በተያያዘ እንደ ፈንክሽናቸው ሪጅን ለምሳሌ የቱሪዝም ሪጅን ልንል እንችላለን። ፖለቲካል ሴንተር የሆነ ሪጅን ልንል እንችላለን። አግሪካልቸራል ሪጅን ብለን ልንከፍል እንችላለን። እንዲህ አይነት ፋንክሽናል ሪጅን እንላለን። ቨርናኩላር የምንለው በሜንታል ማፓችን ላይ ያለ
ምናባዊ ክልል ነው። ለምሳሌ ባልካን ልንል እንችላለን፣ ሚድል ኢስት፣ ሚድዌስት ምናምን ልንል እንችላለን። እንዲህ አይነት በአእምሯችን ውስጥ ያለ ምናባዊ ካርታ ቨርናኩላር ሪጅን ብለን እንጠራዋለን። አንድ በአንድ እንይ። ፎርማል ሪጅንስ አር ዞስ ዛት አር ዴዚግኔትድ ባይ ኦፊሻል ባውንደሪስ። ኦፊሻል ባውንደሪ ያለው ካራክተራይዝድ ባይ ሆሞጂኒቲ፣ ተመሳሳይ መሆን አለበት። ኢን ተርምስ ኦፍ ሰርቴን ፌኖሜና፣ በሶይል ሊሆን ይችላል፣ በቴምፕሬቸር በሬንፎል ሊሆን ይችላል፣ በካልቸራል ኤሌመንት ላይክ ላንጉጅ፣ ሪሊጅን ኤንድ ኢኮኖሚ። የኢትዮጵያን ክልሎች አብዛኛዎችን ብንወስድ ከቋንቋ ጋር የተያያዙ ናቸው። በቋንቋን መሰረት ያደረጉ ስለሆኑ ኦሮምኛ ቋንቋ የሚናገር፣ አማርኛ የሚናገር፣ ትግርኛ የሚናገር፣ አፋርኛ፣ ሶማሊኛ በዚህ ልንከልል እንችላለን። ኢን ተርምስ ኦፍ ኢኮኖሚ፣ ኢን ተርምስ ኦፍ ሶይል፣ ኢን ተርምስ ኦፍ ሬንፎልም ክልሎችን መከለል እንችላለን። ክልል ስንል የአድሚኒስትሬቲቭ ባውንደሪን ብቻ ኮንሲደር ማድረግ የለብንም። ለምሳሌ ቴምፕሬት ዞን፣ ፍሪ ዞን፣ ትሮፒካል ዞን ስንል ይሄ ከክላይሜት ጋር የተያያዘ አከላለል ነው ማለት ነው። ሁለተኛው ፋንክሽናል ሪጅን ነው። ፋንክሽናል ሪጅን are defined by their connections. For example, the circulation of area for a major city area is a functional region for that paper. እንግዲህ ለምሳሌ አዲስ አበባን ፖለቲካል ሪጅን ልንል እንችላለን። ላሊበላ፣ አክሱም፣ ሀረር ስናይ የካልቸራል ሪጅን ሆነው የቱሪዝም ሪጅን ልንል እንችላለን። እንግዲህ ካላቸው ፋንክሽን ጋር መሰረት በማድረግ ሪጅኖችን ኮንሲደር ማድረግ እንችላለን። The other is vernacular region are perceived region such as the south, the midwest or the middle east. They have no formal boundary but are understood in mental maps of the world. ይሄ vernacular ምናባዊ የሆነ ክልል ነው። Some regions are distinguished by human characteristics which includes economic, social, political and cultural characteristics. አንዳንድ ክልሎች በኢኮኖሚ፣ በማህበራዊ፣ በፖለቲካዊ እንዲሁም በካልቸራል ካራክተሪስቲክስ መለየት ወይም ዲስቲንጉሽ ልናደርጋቸው እንችላለን። Other regions can be a combination of physical and human characteristics. ሌሎቹ ክልሎች ደግሞ ፊዚካልንም ሂውማንን በማጣመር ክልሎችን ልንመሰረት እንችላለን። Boundary between regions can be vague. በክልሎች መካከል ያለው ወሰን ቬግ ሊሆን ይችላል ወይም ክሊር ዲማርኬሽን ላይኖረው ይችላል ማለት ነው። እንግዲህ የመጀመሪያው ሌክቸር ይሄን ይመስላል። በዚህ ላይ ጥያቄ አስተያየት ካላችሁ እቀበላለሁ። በሚቀጥለው ሴሽን ሌክቸር 2 ሎኬሽን ሼፕ ኤንድ ሳይዝ ኦፍ ኢትዮጵያ ኢን ዘ ሆርን የሚል ርዕስ ይዤ እመለሳለሁ። ስላዳመጣችሁኝ አመሰግናለሁ። የዩቲዩብ ቻናሉን ሰብስክራይብ እንድታደርጉ በድጋሚ ላስታውሳችሁ እወዳለሁ። መልካም ጊዜ፣